ከቀጣዩ ዓመት የትምህርት ዘመን ጀምሮ ለ 1 ኛ ክፍል ተማሪዎች የስራና ተግባር የሙያ ትምህርቶች በሀገር አቀፍ ደረጃ መሰጣት ሊጀምር ነው ለ12ተኛ ክፍል ተማሪዎች ለሚሰጡ ትምህርቶች የሚሆኑ ሞጁሎች በቀጣይነት እንደሚዘጋጁም ትምህርት ሚኒስቴር አስታውቋል ለሁለተኛ ደረጃ ተማሪዎች እንዲሰጡ የታቀደው የስራና ተግባር ትምህርት ከ2015 ዓ ም ጀምሮ ተግባራዊ መደረግ የጀመረው የትምህርትና ስልጠና ፖሊሲን መሰረት ያደረገ ነው ፖሊሲው የስራና ተግባር ትምህርቶች ከቅድመ አንደኛ ደረጃ ጀምሮ እስከ 12 ኛ ክፍል ላሉ ተማሪዎች ከዕድሜያቸው ጋር በተመጣጠነ መልኩ እንዲሰጡ ማዕቀፎችን አስቀምጧል ፖሊሲውን ተንተርሶ የተዘጋጀው ስርዓተ ትምህርት የስራና የተግባር ትምህርት ለሰባተኛና ስምንተኛ ክፍል ተማሪዎች የሚሰጠው አንድ የትምህርት አይነት እንደሆነ አመልክቷል የ 11 ኛና 12ተኛ ክፍል ተማሪዎች በበኩላቸው ከአርባ የሙያና ተግባር ትምህርቶች ውስጥ አንዱን መርጠው እንዲማሩ እንደሚደረግ በስርዓተ ትምህርቱ ማዕቀፍ ላይ ተካቷል በ2017 ዓ ም ትምህርት ዘመን ለ11ኛ ክፍል ተማሪዎች የሚሰጡት የስራና ተግባር ትምህርቶች ብዛት 12 ብቻ መሆናቸውን በትምህርት ሚኒስቴር የስራና ተግባር የስርዓተ ትምህርት ባለሙያ አቶ ግርማ ደምሴ ለኢትዮጵያ ኢንሳይደር ተናግረዋል የተፈጥሮ ሳይንስ ተማሪዎች ሰባት የስራና የተግባር ትምህርቶችን የሚያማርጡ ሲሆን ለማህበራዊ ሳይንስ ተማሪዎች ደግሞ አምስት ትምህርቶች በተመሳሳይ መልኩ ቀርበውላቸዋል ለተፈጥሮ ሳይንስ ዘርፍ ተማሪዎች በኢንፎርሜሽን ቴክኖሎጂ ዘርፍ የሚሰጡ ትምህርቶች የድረገጽ ንድፍና ልማት የኮምፒውተር ጥገናና አውታር መረብ መሆናቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል በግብርና ሳይንስ ዘርፍ ለእነዚሁ ተማሪዎች የቀረቡት ትምህርቶች የእንስሳት እርባታና የተፈጥሮ ሀብት አስተዳደር ሲሆኑ ቀሪዎቹ የእንጨት ስራ ቴክኖሎጂ የህንፃ ማጠናቀቂያ ስራና የማህበረሰብ ጤና አገልግሎት ትምህርቶች ናቸው በቀጣዩ ዓመት የማህበራዊ ሳይንስ ተማሪዎች እንደ ምርጫቸው እንዲማሩ ከቀረቡ የትምህርት ዝርዝሮች ውስጥ የሂሳብ እና ፋይናንስ እንዲሁም የግብይትና የሽያጭ አስተዳደር ይገኙበታል ለማህበራዊ ሳይንስ ተማሪዎች በአማራጭነት የቀረቡት ሌሎች የሥራና ተግባር ትምህርቶች የማህበራዊና የሥነ ልቦና እንክብካቤ ሳይኮሎጂካል ኬርጊቪንግ የድምፅ ጥበብ ቮካል ፐርፎርማንስ እና ጋዜጠኝነት ናቸው የ11ኛ ክፍል ተማሪዎች ከቀለም ትምህርቶቻቸው በተጓዳኝ የሚመርጡትን የስራና የተግባር ትምህርት በሳምንት አስር ክፍለ ጊዜ እንደሚማሩ አቶ ግርማ ለኢትዮጵያ ኢንሳይደር አስረድተዋል ተማሪዎቹ የመረጡትን የስራና የተግባር ትምህርት በቴክኒክና ሙያ ዘርፍ ማሳደግ ከፈለጉ እስከ ደረጃ ስምንትና የዶክትሬት ዲግሪ ድረስ መማር እንደሚችሉም የስርዓተ ትምህርቱ ባለሙያው ጠቁመዋል የሥራና የተግባር ትምህርቶችን በ2017 የትምህርት ዘመን ለመስጠት የሚያስፈልጉ መምራንን ለመቅጠር የተዘጋጁ መስፈርቶችን ለክልልና የከተማ አስተዳደር ትምህርት ቢሮዎች ከአራት ወራት በፊት መላኩን አቶ ግርማ ገልጸዋል ይህንን መሰረት በማድረግ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የመምራን ቅጥር ማስታወቂያ ባለፈው ሳምንት አውጥቷል በአዲስ አበባ ከተማ የሚገኙ የግል ትምህርት ቤቶች አንዱ የሆነው ፓኔሽን አካዳሚ በተመሳሳይ መልኩ በሶስት የሙያ ዘርፎች ትምህርቶችን የሚሰጡ መምህራንን ለመቅጠር በሂደት ላይ መሆኑን የትምህርት ቤቱ ምክትል ርዕሰ መስተዳደር አቶ ሙላት አለም ለኢትዮጵያ ኢንሳይደር ገልጸዋል በትምህርት ቤታቸው የሚማሩ ተማሪዎች መማር የሚፈልጓቸውን የስራና የተግባር ትምህርት አይነት መርጠው የጨረሱት ከሰባት ወራት በፊት እንደነበር አቶ ሙላት ገልጸዋል አንደኛ ደረጃ እስከ 12 ኛ ክፍል የሚማሩ ተማሪዎች ያሉት ፓኔሽን አካዳሚ በቀጣዩ አመት ለመስጠት የተዘጋጀው የተወሰኑ የስራና የተግባር ትምህርቶችን ብቻ ነው ትምህርት ቤቱ በእነዚህ የትምህርት አይነቶች ብቻ የተወሰነው እንደ ከብት እርባት አይነት ትምህርቶች በግል ትምህርት ቤቶች ላይ ተገባራዊ ለማድረግ አስቸጋሪ በመሆኑ ምክንያት እንደሆነ ምክትል ርዕሰ መምሩ አስረድተዋል የትምህርት ሚኒስቴር የስራና የተግባር የስርዓተ ትምህርት ባለሙያው አቶ ግርማ ትምህርት ቤቶች በየአካባቢያቸው ያለውን ጸጋ ታሳቢ በማድረግ የሙ አይነቶችን መርጠው መስጠት ይችላሉ ብለዋል ነገር ግን ትምህርቱን ሙሉ ለሙሉ አለመስጠት እንደማይቻል ገልጸዋል